ከየት እንደተነሳው ቃለው ትላንትና አራት ጎረምሶች ሆነን 2 በ2 ሜትር የሆነች ክፍል ውስጥ ጨርቆስ አንዱ ሲያትል ነው አንዱ ዲሲ ነው አንዱ ኩዌት ነው ያለው እነዚህ ነን ያለው ካፕቴን ሰለሞን እየተባለ አራታችን ወዛት የተን የ 80 ሳንቲም ዳቦ እየገመጥን ወተት እየጠጣን ለሊት እስከ 6 ሰዓት እየሳቅንና አድር ነበር። በጣም የሰውን ጸባይ ማኔጅ ማድረግ በጣም ከበደኝና በቃ በጣም ፍራስትሬት አድርጌ እያለቀስኩኝ ነው መኪና ውስጥ ትዝ ይለኛል። በቃ ሰው እንዴት አልመከረኝም እንዲህ አይነት ቢዝነሱ ተይ ለምን አላለኝም ያልኩበት ቀን አለ። እንጂ ማበዴ ነው አላልኩኝ። እሺ ማበዴ ነው የሚለውን ጥያቄ ትክክል ደርሶብኛል። ያው ምን አደረኩኝ ጠጋርቃት ማይከን ይሆን። እሺ ያው ቢላ ስለሚይዝ ብዙ ጊዜ እና እኔ አለችኝ ወደ 30 አመት ቢዝነስ ውስጥ ቆይቻለሁኝ የሰራሁበትን ብሬን በሙሉ አሁን እየታከምኩበት ነው ያለሁት አለች። እንደምክርም እንደምረቃትም ማድረግ የምነግርሽ የሰራሽበት ብር መታከሚያሻ ሆናለች። ማኔጅ ማድረግ የምንችለው ራሳችን ነው እንጂ ኤክስተርናል ኢንቫይሮንመንታችንንም ብዙም አይደለም። ስለዚህ እንዴት ነው ራሴን ማኔጅ ማድረግ የምችለው ብለሽ ማሰብ ያለብሽ ይህን ነው። እንግዲህ ወይዘሮ ትግስት እንዳልኳችሁ ከእናት ባንክ ነው የመጣችሁ እና ከአንተርፕረነሮች ጋር ብዙ ሰርታለች። ከእናት ባንክ በፊት ደግሞ ንግድ ባንክ በትልልቅ የኃላፊነት ደረጃ እስከ ቪፒ ደረጃ የደረሰች ሰው ናት። ለ25 ዓመት ሰርታለች እና አንተርፕረነሮችን በደንብ ጠንቅቃ ታውቃቸዋለች እና አንድ ሁለት ጥያቄዎች እንጠይቃታለን። በመጀመሪያ ከባንክ ጋር ለመስራት በሚፈልጉበት ጊዜ አንተርፕረነርስ ለመበደር በሚፈልጉበት ጊዜ ማወቅ ያለባቸው መሰረታዊ ጉዳዮች መሰረታዊ ነገሮች ምን ምንድን ናቸው ብላችሁ ነው የምታስቡት ባንከሮች? ከዛ የባንክ እዳ ደግሞ መክፈል አቅቶት አእምሮ የታወከ ሰው ገጥሞሽ ያውቃል ወይ? አምሮ መታወቃ ብቻ ደሞ ሳይሆን ይቆመው የተበተነ ቤተሰብ ነው የፈረሰ ህይወት ገጥሞሽ አይተሽ ታውቂያለሽ ወይ? አመሰግናለሁ። እሺ አመሰግናለሁ። መጀመሪያ ያው ቴድሮስንም አመስግን ፈልጋለሁ። መጀመሪያ ግን ያው ከኢንተርፕረነር ጋር ነው ተሰራ የነበረው ስላለ በጣም መደነቅ ያለባቸው ሰዎች ነው ፊታችንን እናየውና ትልቅ ሪስክ በመውሰድ ያገረን ጉዳይ እንግዲህ ኢንተርፕረነር ማለት ያው ፕሮብሌም ሶልቪንግ የሆነ እይታ ፐርስፔክቲቭ ያለው ነውና አገር ላይ ትልቅ አሻራ የምትጥሉ እንደ ዋልታ በተለይ ደግሞ አሁን ካለንበት የሀገራችን የኢኮኖሚ ሁኔታ ትልቅ ኃላፊነት ያለባችሁ ፈጣሪ ሰዎች ናችሁ። በጣም ላመሰግን እወዳለሁና ይሄንንም መድረክ ማመስገን የፈለኩት ምንድነው አሁን እየተወያየንበት ያለነው ነገር በጣም ትልቅ ነገር ነው። ባይ ዘ ዌይ በተለይ ላለፉት 3 አመታት በፊት ያው ኮቪድም ከዛም በፊት ፋይናንሻል ክራይሲሶች ብዙ ነገሮች ያጋጥማሉ። ይሄን ነገር መሰረታዊና መወያየት ያለብን ነገር ነው። ሊያስብለን የሚችል ነገሮች ብዙ ነገሮች አሉ። አሁን ካለንበት ሁኔታ በተለይ ደግሞ እንደኛ ታዳጊ የሆነ አገር ሆሊስቲክ በሆነ መልኩ የምንሰራበትን ምህዳር ማዕከል አድርገን መወያየት መነጋገር ያስፈልጋል። እኔ እንደ ባንከር እንግዲህ ቴድሮስ እንደገለጸው 25 አመት ሰርቻለሁኝ እንዳለው ከብዙ ኢንተርፕረነር ጋር እንሰራለንና ሁለተኛ የጠየቀኝን ጥያቄ ኮሊጎቼ ነው ጠየቅኩና እስኪ ያጋጠማችሁ እስኪ አወያዩን ብዬ ስል አሳቀች። እኛ ራሳችን ግን ጤነኞች ነን ታያለሽ አለች መጀመሪያ ላይ። ምክንያቱም የብዙ ቅድም እንግዲህ ፕሮፌሰርም እነ ዶክተር ዳዊትም ሲገልጹት የነበረው ነገር አለ። ብዙ ነገር በየቀኑ የሚያጋጥሙን ነገሮች አሉ። ከዛ ሁሉ በኋላ ግን ተፈትኖ ጠንካራ መሆን ይፈልጋል። እንደ ግለሰብም እንደ ሀገርም አገርንም እንደ መርዳት ትልቅ ኃላፊነት ያለብን ሰዎች ስለሆነ ማለት ነው። እና የተነሳው ሀሳብ በደንብ እኔ የሚገባኝ ምንድነው በተለይ የኛን ሀገር የቢዝነስ እንትን ስናይ ዋን ማን ሾ የምንለው ስጋት ያለብን እንደ ባንከር ወይም እንደ ፋይናንስ እንደሚያረግ ተቋም ስጋት አለብን። ዋን ማን ሾ ሲሆን ደግሞ ወይም ደግሞ በአንድ ሰው የሚመራ ድርጅት ሲሆን ሸክም ሁሉ ማን ላይ ነው የሚያርፈው? አንድ ግለሰብ ላይ ነው የሚያርፈው። ስለዚህ ይሄ ውይይት ጥቅም አለው። ብዙ እንግዲህ ሳይንቲፊክ የሆኑ ቢዝነስ የሚመሩበት መንገዶች አሉ። የመጀመሪያ እንግዲህ ከጠየቀውም ጋር አያይዤ ለመመለስ የምፈልገው ነገር ምንድን ነው ቢዝነስን ለመጀመር በምናስብበት ሰዓት ከሚያማክረን ጀምሮ ሊረዱን የሚችሉ ትክክለኛ የሆኑ የሰው ኃይሎቻችንን አብረን ማደራጀት የግድ ይላል።
ምክንያቱም سنፈጠር ሁሉ ነገር እናቀለን አይደለም ተፈጠረን ሐሳቡ ሊኖረን ይችላል ድንቅ የሆነ ሐሳብ አገራችን ላይ ትልቅ ለውጥ ሊያመጣም ይችላል ሐሳብ እንደምንሰማው በጣም ዲዝራፕቲቭ የሆኑ ጥቅም ሊያመጡም ይችላሉ አሰራሮቻችንን ሊቀይሩም ይችላሉ በየትኛውም ሴክተር ላይ አግሪካልቸር ላይ ሊሆን ይችላል ያው አገራችን እንደምታውቁት አግሪካልቸራል ቤዝድ ይሆነናል እዛ ላይ ሊሆን ይችላል ሁሉም ሰርቪስ ሴክተሩም ላይ በቴክኖሎጂው ማሁን ራሳችን ያው ሌት ካመርስ ስለሆነ ራሳችንን በዛ ማፍጠን ሊገባን ይችላል በዛ ሁሉ እንትን ውስጥ ግን አድቫይዝ የሚያረገን ወደ ባንክም እንግዲህ ለመምጣት መንደርደሪያው መጀመሪያው ነገር ምንድነው ክህሎት ያላቸው በማኔጅመንቱም በየትኛውም ሴክተር ላይ ክህሎት ያላቸውን ሰዎች ይሄንን ድንቅ የሆነ አይዲያ ለሰው ኮሙኒኬት ለናረክ ተቀባይነት ሊኖሮ በሚችል መልኩ አስፈሮ ከሁሉም አንፃር ካሉት ሬጉላቶሪ ሁኔታዎች ሊሆን ይችላል ኤኒ ባሪየሮች ይኖራሉ እንግዲህ አንድ ነገር ለስራ ብሎ በሚነሳበት ሰዓት ብዙ ባሪየሮች አሉ ኢኮኖሚካል በብዙ መፈተሻ ውስጥ አልፎ የጠራ ሐሳብ ነው ወይ የሚለውን ባንከሩም ይፈልጋል ያን ፋይናንስ ለማድረግ ምክንያቱም ትልቅ ሪስክ ነው እንደ አዲስ ነገር የሚሰራ ነገር ይዞ የሚመጣውና ይሄ ትልቅ አይዲያን ፊዚቢሊቲ ስታዲ እንለዋለን እኛ በእንግሊዘኛ ወይም ደግሞ ጥናት ሁሉን አቀፍ በሆነ መልኩ ይሄ ሐሳብ መሬት ወርዶ ፋይናንሻል ጥቅም ሶሻል የሆነ ጥቅም ሁሉንም ነገር ሊያሳካ በሚችል መልኩ መዳሰስና መታየት ያለበት ያ ቀድሞ የታሰበ ነገር እንግዲህ ወደፊት የሚኖረው የጭንቀቱንም አሁን ስናወራቸው ያሉትን ሌቭሎችንም የመቀነስ እድል ይኖራል በደም ታስቦበት የተጀመረ ነገር ስለሚሆን ማለት ነው ስለ ቴድሮስ ወደ ጠየቀው ወደ ጥያቄ ለመሄድ እንግዲህ አንድ ጥያቄ ቢጠይቅ እዚህ ደስ ይለኛል አመጽ እንዳላስነሳ ፎርማል ባንኮቹ ላይ እንዳላስነሳ እንጂ ምን ያህሎቻችሁ ናችሁ እስኪ ከባንክ ጋር እየሰራችሁና ፋይናንስ አግኝተናል እምትሉ እስኪ እጃችሁን አውጡ ለኔም ኢንፎርሜሽን ይሆነኛል ብዬ ስላሰብኩ ነው ከባንክ ጋር ሰርታችሁ ውጤታማ ሆነናል ብላችሁ አታስቡ የተበደራችሁ ሁለት ሰው ብቻ ነው አንድ ለሶስት እጃችሁን በደንብ አውጡ ኦኬ አይ ጥሩ ነው ግን ስቲል ጥሩ ነው የሚባል ያው ለኔ አንድ መገኘቱ ጥሩ ነው ብዬ ስላሰብኩ ነው እንጂ ከብዙዎቻችሁ ግን ስንት ፐርሰንትም አንድም የሚሞላ አይመስለኝም እንግዲህ ካየሁት እይታው ሊሆን መፈልገው ምንድነው በዚህ መልኩ ቀደም ባልኩት መልኩ በደም ተጠንቶ የመጣ እንግዲህ ምን እንላለንኛ 5C ብለን እናጠናቸው አዳዲስ ቢዝነሶች ሲመጡ አሉ አንደኛው ካራክተር ነው የዛ ሐሳቡን የንግድ ሐሳቡን ያመነጨው ሰው ምን አይነት ካራክተር ነው የሚኖረው ከሁኔታውን አሁን ከምንወያየውም ጋር ለማገናኘት ፈልጌ ነው ለኛ ካራክተር በጣም 5C ያለ ብላችሁም ትልቁን ፓርት የሚወስደው ያ እንት ነው ስለዚህ በምን የታነጸ ካራክተር ነው ያለን ራሳችንንስ አሁን ማኔጅ ስናረግ ቀደም ካልኩት ሐሳብ ጋር የሰውን ሐሳብ ምን ቀበል ሰዎች ነን ወይ ሐሳቡ መጀመሪያ ላይ ወይም ትልቁ አይዲያ እናንተ ሊሆን ይችላል ግን ሌላ ግባት ሊጨምር ሊያሻሽል የፈለገን ሰው ደግሞ የሌላ ሰውን ሐሳብ የመረዳዳትና የመቀበል ሐሳብ አለ ወይ ምክንያቱም ወደ ባንክ ሲመጣ አንድ ጥናት ይዞ ሲመጣ እኛ ምን ጨምርበት እንዲሆን እንደዚህ ይደረግ ምን ላቸው ነገሮች ሊኖሩ ይችላሉና እኛ ወይም ደግሞ ያላየውን ፓርት ያሰው በባለሙያ በሚታይበት ሰዓት ሌላ ሊጨመርበት የሚችለው ነገሩን ያው ፓርትነር መሆን ስለሆነ በዛ መልኩ ይታይ ብለን የምንለው ነገር ሲኖር አንዳንድ ያለ መቀበል ነገሮችን እናያለንና ካራክተሩ በጣም ወሳኝ ነው ቀደም ያልኩትም ደግሞ በጣም ከፍተኛ ለባንክ ቀጣይነት እንዲኖረው አንድ ቢዝነስ ሰስተነብል እንዲሆን አሁን ብዙዎቻችሁ እንግዲህ ይሄን እየጠያቄ እየጠየቃችሁ መሄድ አለባችሁ እኛን ሪፕሊኬት ክሎን ስትለበርና ሰብሊ ቀደም ክሎን ራሳችን ክሎን ማድረግ አለብን አምኖት በእንትን ሰብሊ ባለችው ሴንስ አይደለም እንደ ሊደር ግን አንድ ሐሳብ ጥሩ ሐሳብ ይዘን ከሄድን ውስጣችን እኛን ክሎን ማድረግ አለብን ባለቤት ወይ ሊሆን ይችላል ሰራተኛ ሊሆን ይችላል ውስጣችንን ያለውን ሐሳብ ለዛ ሰው ማጋባት መቻል አለብን እኛን በመሰለ መልኩ እኛ ባንኖር እንኳን አንደኛ አጋዥ ሆነራ አሁን የምናወራው ነገር ሁሉ የሚቀንስልን ነገር ነው ስለዚህ ያንን የማረግ ፍላጎት ሊያስፈልግ መተማመን ሪሌሽንሺፕ ቢልድ ማረግ አዲስ ሐሳብ ከሆነ ሐሳቤ ሊወስድብኛል የሚል ነገር ሊኖር ይችላል ግን ቢሆንም ሐሳብን ማካፈል ያን አራይ የሚቀበላችሁን ሰው ማብዛት
ኮሙኒኬት ማድረግ ቀደም ሲባል ነበር አንዱ ችግር ምንድነው ሰው አንደርስታንድ አያደርግም አይደለ የሚለው ችግር ተነስተዋል ያን አንደርስታንድ ለማድረግ ከቤተሰብ አካልም ከሆነ ጋር መወያየት ይሄ እንዲህ አይነት ነገር ነው የሚያመጣው መሰራው ስራ ፐርፐዙን እናንተ ፓሽኔት የሆናችሁበትን አላማ ማጋባት ያስፈልጋል በዙሪያችሁም ደግሞ ያንን የሚረዱ ሰዎች ሊኖሩ ይገባል ከመትቀጥሯቸው ሰራተኛ ጀምሮ ምክንያቱም ኮንታጂየስ ነው አንድ ፓሽን ይባላል እንግዲህ ወደነዛ ማሳለፍ ምንድነው መትፈጥሩት ማለት ነው የሚያሳርፋችሁ ሰው የናንተን ሐሳብ እናንተ ልትሸከሙበት ባሰባችሁበት መጠን እንኳን ባይሆን ሊጋራችሁና ልትሸከሙበት ልታስፈላልፉበት የምትችሉት ሰው ታገኛላችሁ ስለዚህ ሳይንቲፊክ የሆነ የቢዝነስ አመራርን የግድ ለዛም ቦታ መስጠት ያስፈልጋል ሐሳብንና አይዲያን ብቻ ይዞ የትም መጓዝ ይከብዳል አሁን ምን ለኔ በርናውት ያመሮ መዛል ነገሮችን ሁሉ ያመጣል ከዚህ ጋር አያይዤ ግን ሌላ መናገር መፈልገው ነገር እንደ ሀገርም ኢንተርፕረነሮችን አንሊሽ አርገን ያላቸው ማቀም ለመጠቀም ሰርተናል ብለን ማምንበት እንደ ፎርማል ባንክም አለ የሚልምነት የለኝም ምን ይፈልጋል ይሄ ሲስተም ስትራቴጂ ይሄንን የሚፈጥሩ ሰዎችን ፈጠራቸውን ተግባራዊ እንዲሆን ጆርኒያቸውን ሊያቀል የሚገባ ስትራክቸር ዲሆነ ስትራክቸር ሲስተም ስትራቴጂ መኖር አለበት የሚልምነት አለኝ ከዚህ አንዱ እንግዲህ አሁን ቴድሮስ ያደረገ ያለው ነገር ነው ይሄ ሐሳብ ራሱ መንሸራሸሩ ለዛ አስተዋጽኦ ይሆናል ግን በሰፊው እንደ ሀገር ወደፊት ደግሞ ለሀገራችን ለዋላይነት ራሱ ባይዘው ከፍተኛ ጥቅም ነው የሚኖረው ይሄን ነገር በየሴክተሩ አስቦ መስራት አሁን እንደምትሰሙት ነው ኢኮኖሚካሊ የመወረር ነገር አለ ያንን ራሱ እዚህ ያለነው ኃይል ሲስተም ስትራክቸር ስትራቴጂ ሲኖረን ትልቅ አቅም ሲኖረን እንደምንሰራው እኛም ባንኮቹም ደግሞ ያንን ነው ማድረግ የምንችለውና ወደ ሌላ ሐሳብ እንዳልገባበት ስለዚህ የሚያስፈልገው ነገር ምንድነው ሐሳቡ ፊዚቢሊቲ ስተዲ በደንብ ተጠንቶ ያ ፊዚቢሊቲ ስተዲ ብዙ ነገር አለው የሰው ኃይሉን ይነካል በደንብ ሮድ ማፑን ነው የሚያሳየው የውስጣችሁ ልባችሁ ያለውን ሐሳብ መሬት ላይ ሰው ሊረዳው የሚችል መልኩ አስቀምጦ የሚያሳይ ስለሆነ ያንን መደረግ አለበት መሰረታዊ ነገር ነው ከሚለው ውስጥ ነውና ማለት ነው ወደ ሁለተኛው ጥያቄ ለመሄድ እንግዲህ ይሄ አጠራ አድርጌ ለመመለስ ነው እንጂ ሰፋ ያለ ነገር ነው ራሱ ነው ይቻለ በባንክ አይን በባንከር አይን ወይ ፋይናንስ በሚያረጉ ባንክ ብቻ ላይ ሆነ ይችላል ባይዘይ ብዙ ፓርትነሮች አሉ ከዚህ አንጻር መነጋገር የምንችለው ማለት ነው እኛ ሀገር ያልተለመዱ ብዙ እንደ ኤንጅል ፋይናንሰር ቤተሰብ ራሱ አንድ ፋይናንሰር ሊሆን ይችላል ጓደኛ ሐሳባችሁን ባይ አድርጎ ፓርትነር የውጭ ፓርትነር ሊኖር ይችላል ያው እኛ ሀገር ግንኙነትን አንድ ላይ አድርጎ ርቀት ያለው መንገድ ለሚሄድ የሚያስችል ሁኔታ ስለሌለ ነው እንጂ ብዙ ፋይናንስ ሊሰጡና ካፒታል ሬዝ ሊያደርጉ የሚችሉ አሉ ለባንክ ብቻ አይደለም ማለት ነው ወደ ባንክ የሚመጣም ካልሆነ ሌሎቹን ካፒታል ሪስክ ካፒታል ሊሰጡ የሚችሉትን ታሳቢ ማድረግ ይሄን መስራት ያስፈልጋል ሌላው በዚህ ሁኔታ የተጎዳ ቀድም ባለው ሌቭል አለ ብዬ ነው ማስበው እንግዲህ ህመም ወይም ደግሞ ያምሮ ጭንቀት ልብስ ጥሎ መሄድ አይደለም የሚባለውን ነገር እስከ ተማርን ድረስ አይኖርም ማለት አይቻለም እየተቆጣም ይመጣ ደንበኛ አለ በደግራችን ላይ ያው እንግዲህ ቁጣ ትንሹ የተመገለጫ ነው ከተባለ የሚቆጣል የራሱን ነገር ብቻ በተለይ ችግር ውስጥ ሲባል ሲኮንና እዛ ደረጃ ላይ ሳይከፈል ብድር ተበላሽቶ በተለያየ ምክንያቶች ሊሆን ይችላል ባይዘው ብድሮች የሚበላሹትና የሰውን ነገር ያለ መስማት ነገር እቅድ ይዞ ነገሮችን ይበልጥ እንዲወሳሰቡ የሚያደርግ ሁሉ አስተሳሰብ ምክንያቱም መፍቴ ለመፍቴ አይደለም ጭንቀት አንድ ሰው ጭንቀት ውስጥ ሲሆን መፍቴው አይታይም ባይዘውና ነገሮች ሁሉ ሞር እየተወሳሰቡ ሰራተኛን እስከ ማስፈራራት ድረስ ሁሉ የሚደርስ ይሆናል ራስንም ማጥፋት እኛ ሀገር እንግዲህ እኔ ከሌናው ምለው ባይኖር ራስን እስከ ማጥፋት ድረስ ሲበላሽ ደግሞ ብድር ወደ ህግ ክፍል የሚሄድበት አካሄዳለ እንትኑን ተከትሎ ወደ ህግ በሚሄድበት ሰዓት ጊዜ ማስፈራራት ሊኖር ይችላል የህግ ሰዎችን የገደለ ሰው አስታውሳለሁ በተቃራኒው ጠበቃ ሆነው እንትን የሚሉትን እስከ መግደል ያ እንግዲህ ነገሮች ሞር እየተወሳሰቡ ችግሮቹ እየሰፉ የሚሄዱበት ነገር አጋጣሚ አለ እግዚአብሔር ይመስገን ግን እንግዲህ አሁን 25 አመት ሰርቻለሁ ይያለው ከሰራሁበት አመት አንጻር የባሰ የቸገረ ነገር የለም ነገር ግን ይኖራል
ዋናው መሰረታዊ ነገር አሁን የተሰጠው ምክሮች አሉ። ለሁላችንም የሚያስፈልግ ምክር ነው። ስራችን ሳይበላሽ በፊት መሆን ባለበት ነገር መሰረት ይዞ የሄደ ከሆነ አንድ ነገር ባይዘው አይበላሽም። በአብዛኛው ደግሞ ተቸግረው የምናየው ምንድነው? አላስፈላጊ የሆነ ኢንቨስትመንት ራስ ቢዝነሱ ራሱ እስኪታነቅ ድረስ ብዙ ቦታዎች ላይ ራስን ኢንቨስት ማድረግ ማስገባት አለ። ነገሮች ስቴፕ ባይ ስቴፕ ነው። አንዱ አንዱን ማትረፉን እየታየ አንዱ ውጤታማ መሆኑ እየታየ ነው መገባት ያለበት እንጂ አይዲያ አለ ተብሎ ይሄ ሐሳብ አለ ተብሎ ራስን ጭንቀት ውስጥ ሊያስገባ በሚችል መልኩ እዛም እዛም ብዙ ሴክተር ውስጥ ራስን ማስገባትም አግባብ አይደለም። ብዙ ቅድም እንዳልኩት ጥያቄውን ጠበብ ለማድረግ ፈልጌ ነው እንጂ ብዙ መታየት ያለባቸው ነገሮች አሉ። ይሄንን ሐሳባችንን ይዘን ረጅም መንገድ ከቤተሰብ ወደ ቤተሰብ ሁሉ መተላለፍ አለበት። ባይዘው የቢዝነስ ከሚያጋጥመን ነገር ውስጥ አንዴ ደግሞ በርናውት ያደርጋል። ቅድም ፕሮፌሰርም ሲሉ እንደነበሩ ወደ ልጆችም ቢዝነሱ ምንም ግንኙነቱ ስላልተፈጠረ ያንን የሚሸከም ሰው የምናጣበት ጊዜ አለ። ተበላሽቶ በሚሆንበት ሰዓት በተለይ ያ ጭንቀት ራሱ የሚያስጨነቃቸው ደንበኞች አሉ። ባይዘው ከስራቸው ሰራተኛም ሆነ ወይም ቤተሰብም ሆነ ማን ይዘዋል እኔ ብቻ ነኝ ማቀው የሚሉ አመለካከቶችና እነዛን ሁሉ ማስወገድ ይገባል። ስለዚህ በዚህ መልኩ እየተማሩ ራስን እያስተማሩ የምንሰራው ስራ ጉልበተ ካፓሲቲያችን እየታየ የምናድግበትን መጠን አንድ አይታደግም። ባይዘዊ ያው መውደቅ አለ። ስለዚህ ቀስ እየተባለ ነው የሚታደገው። ያንን ኖርማልና የሆነውን አካሄድ ሁሉ ቢዝነሳችን ንግድ ስራችን እንዲሄድና እንዲሰራ ያስፈልጋል። ይሄንም ወደ አንተርፕረነሮቹ ከመሄድ በፊት በ30 ሰከንድ ብታብራሪልን ደስ የሚለኝ። ብሩ ገንዘቡን የሚበደረውና የሚከፍለው ይለያያል ቢዝነስ በኖረ ጊዜ ብለሻል። ምን ለማለት ነው? ሲስተም ሲኖር የተበደረው አንተርፕረነሩ ቢሆንም የሚከፍለው ሲስተሙ ነው ቢዝነሱ ነው ለማለት ነው። ምንድነው? እውነት ነው። የሚሰራው አይዲያው ባይዘዌ ራሱን በራሱ እንደሚከፍል ማረጋገጥ ያስፈልጋል። ጭንቀት ውስጥ መገባት እስከሚችል ድረስ ቅድም ስል እንደነበረው የንግድ ስራው ሳፎኬትድ እስኪሆን ድረስ መታሰብ የለበትም። ጥናቱ በሚጠናበት ሰዓት አትራፊና አዋጪ ፊዚብል ነው ወይ በሁሉም አንግል ማለት ነው። ቅድም ጥናት ያስፈልጋል ያልኩት ሶሻሊ በካልቸርም በምንም ተቀባይነት ያለው ነው ወይ ፋይናንሻሊ ቫያብል ነው ወይ ኢኮኖሚካሊ ቫያብል ነው ወይ የምንለው ነገር መሰረታዊ ነገር ነው። የግድ ነው። አንድ ላንድ ቢዝነስ ተብሎ ከተሰጠ የግድ ከዛ የሚመጣው ትርፍ ነው ማትረፍ መቻል ኢኮኖሚካል መሆን አለበት ለማለት ሰውየው ሳይሆን ብድሩን መክፈል ያለበት ወይም ሴትዮዋ ሳትሆን ቢዝነሱ መክፈል መቻል አለበት። ያ ደግሞ እንዲኖር ሲስተም መዘርጋት፣ ኢንስቲትዩሽን ቢልድ ማድረግ፣ ሰዎች ማፍራት፣ ከሰው ጋር መስራት ይጠቅማል እያለች ነው። እናንተም የምትጠይቁትን ጥያቄ አዘጋጁ። ለአንተርፕረነሮቹ ሁለት ጥያቄ አንድ ላይ እሰጥና ከዛ እናንተ ናችሁ እነሱን ጥያቄ የምትጠይቁት። ከዛ እኔ እነሱን አንድ ጥያቄ ጠይቃለሁ። ሀሳብ ጥያቄ ካላችሁ ተዘጋጁ። ዳዊት፣ ጤነኛ ሆነ ለመቀጠል ምንድን ነው የምታደርገው? ሁለተኛ ደግሞ በስራህ ውስጥ አሁንስ ማበዴ ነው ብለህ የምታውቅበት ጊዜ አለ? ይሄ ጥያቄ ለሁላችሁም ነው። ጸደይንም ይመለከታል፣ ካፕቴንንም ይመለከታል፣ ዮናስንም። ጤነኛ ለመሆን ምንድን ነው የምታደርጉት? እና አሁንስ በቃ ለየልኝ ብለህ ታውቃለህ በስራህ? አሁንስ ለየልኝ ብዬ አቅ ነበረ። አሁን ምናልባት በጣም አንድ የለየኝ ነገር ተልእኮዬንና ራእዬን ድሮ አንድ ይመስሉኝ ነበር። ለካ የተለያዩ ነገሮች ናቸው። እና ተልእኮዬን አወቅኩት። ልክ ተልእኮዬን ሳውቀው ሁለት ድርጅቶች ዘጋሁን። ከተልእኮዬ ጋር ለካ አይሄዱም ነበረ። እና ከተልእኮዬ ጋር የሚሄዱትን ቀጠልን። ይህንን ማወቄ ረዳኝ። ምናልባት ምንድን ነው ለሚለውን ነገር በጣም አሳጥሬ ለማየት ተልእኮ የምንላከው ላይክ ላኪ አለ ማለት ነው። ላኪ አንዳንድ ሰዎች እናት አባታችን ሊሆን ይችላል፣ ፈጣሪ ሊሆን ይችላል። ግን ተላኪ ወደዚህ ምድር የመጣሁበት ለምንድን ነው የሚለውን ፐርሰናል ሲሆን፣ ለድርጅት ደግሞ ይህን ድርጅት ይህን ስራ የምሰራው ለምንድን ነው የሚለውን ጥያቄ ስጠይቅ መልስ አገኘሁበት፣ መልስ ደግሞ አጣሁበት። መልስ ያጣሁበትን ይህን ነገር አለፍን። ለካ ራእዬ ሌላ ነው፣ ከዛ የተለየ ነው። ራእዬ እኔ የሚታየኝ ነው፣ እኔ ካልኩሌት ያደረግኩት ነው፣ እዛ ቦታ ደርሳለሁ ብዬ እኔ ያቀድኩት ነው። ለምንድን ነው የምሰራው የሚለው ሳይሆን እና እሱ በጣም ረዳኝ
ከዚህ ነገር ለመውጣትና ለማለፍ አሁንስ በቃ ማበዴ ነው እንዳልልም ይረዳኝ ተልእኮን ጠንቅቆ ያወቀ ሰው አንገቱን ይሰጣል ለዛ ነገር እስከ መጨረሻው ይሄዳልና ያንን ነገር እንዳውቅ በጣም ረዳኝና ያንን በማወቄ ይሄንን ነገር ማለፍ ቻልኩኝ። ተርፍ ያለው ያልከን ነው። ጤነኛ ሆነህ ለመቆየትስ ምንድነው የምታደርገው? አንድ ቀን በዳዊት ህይወት ውስጥ ምን ይመስላል? አንድ ደራሲ አንድ ቆንጆ ሾርት ስቶሪ ያለው አንድ ቀን በአለም ህይወት ውስጥ ይላልና ባንተ ህይወት ውስጥ አንድ ቀን ምን ይመስላል? ልማዶች ምን ይመስላሉ? ጤነኛ ሆነህ ለመቀጠልስ የምታደርጋቸው ነገሮች ምን ምን ናቸው? የዛሬ ጥቂት አመታት 4 አመት 5 አመት በፊት አንድ ፎርሙላ አወጣሁኝ ቀናቶቼን እንዴት አድርጌ ልከፋፈል የሚልና በጣም ቀላሉ የነበረው ከልጆቼ ጋር ማሳለፈው ጊዜ ነበረ። አርባርብ ሁሉ ጊዜ ከ11 ሰዓት በኋላ ከልጆቼ ጋር አሳልፋለሁ። እስካሁን ድረስ ገና አርብ ጠዋት ላይ እየደወሉ ስለሚያስታውሱኝ ምንም ችግር አልገጠመኝም። ችግሩ ሮብሮብ ደሞ ከባለቤቴ ጋር አብረን ውጪ ወተን እራትን በላለን ነበርና ለካ አስተዋሽ እኔ መሆኔ ነበርብኝ። ያንን በጣም ፓተርን ውስጥ እስከገባ በጣም አስቸጋሪ ነበር። ከቱም ስራ ላይ እየሰራው ስትደውልልኝ ኦ ዛሬ ሮብ ነው ለካብዬ በጣም ወደ ኋላ መሄድ ነበርብኝና በኋላ ግን ስለምደውና ፓተርን ሲሆን አክራፊውን ይሆን ያገኘሁት ለካ ይለመዳል ለካ ልምድ ነው። ባህል ማለት እኛ ራሳችን ዴቨሎፕ እናደርገው ነው። እሁድ እሁድ የቤተሰብ ጊዜ ነው። ሁሉ ጊዜ ቤተሰቦች አንድ ላይ የምናሳልፍበት ነው። እግዚአብሔር ይለትና ይሄ ኮቪድ መጥቶ ትንሽ እንዲያናጋን እንጂ ግን አሁንም ያንን ሪዩኒየን እያደረግን ነው። ስለዚህ እንደዚህ አይነት ፕሮግራሞችን ስኬጁሎችን እንደዚህ ፓተርን በማድረግና በቃ በእነዚህ ጊዜያቶች ቤተክርስቲያን የምሄድበት ሰዓት ነው ብዬ በማለት በጣም የተማርኩት ነገር ቱዱ ሊስት ነበረኝ። እኔ ፈጽሞ የማይሰራ ነገር ለኔ ያገኘሁት ቱዱ ሊስት ነው። ነገር ግን በዛ ፋንታ ካሌንደሮቼ በጣም ተቀመኝ። ምክንያቱም ቱዱ ሊስት አርጀንትና ኢምፖርታንት ነገሩን አይደለም የሚጽፈው፣ ኢምፖርታንት ነገርን ብቻ ነው። ስለዚህ ኢምፖርታንት ነገር ነው ግን አርጀንት አይደለም፣ አሁን መስራት የለብኝም። ስለዚህ ቱዱ ሊስቴን ለመስራት የማወጣው ኢነርጂ ስራዎቼን በጣም አፌክት አረገብኝ። ወደ ካሌንደር ግን ከመጣው በኋላ በጣም በብዙ ስኬጁል መሄድ ይችላልውና እነዚህ አጀስት ያረኩኝ እንዴት በጣም ረድቶኛል። ታንክ ዩ ዳዊት ጻደይ። አሁን በቃ ማበዴ ነው ብለሽ ታቂያለሽ በስራ ህይወትሽ እና ደሞ ጤነኛ ለመሆን ምንድነው የምታረጊው? አንድ ቀን ባንቺ ህይወት ምን ይመስላል? ሀቢቶችሽ ምን ይመስላሉ? እሱ እንዳለው ማበዴ ነው ብዬ አላቀ ግን ሰው ለምን አልመከረኝም እዚህ ቢዝነስ ውስጥ ስገባ ብዬ አቃለሁ። ምን ማለትሽ ነው? የሰው ምክር እንደማልሰማ አቃለሁኝ because ራሴን ነው መከተለው ግን ብሌም ለማድረግ መሰለኝ ተሳስቻለሁ ብዬ በጣም ከበደኝ። የመጀመሪያውን ካልዲስ እንደከፈትኩኝ በጣም የሰውን ጸባይ ማኔጅ ማድረግ በጣም ከበደኝና በቃ በጣም ፍራስትሬት አድርጌ እያለቀስኩኝ ነው መኪና ውስጥ ትዝ ይለኛል። በቃ ሰው እንዴት አልመከረኝም እንዲህ አይነት ቢዝነሱ ታይ ለምን አላለኝ የሚያልኩበት ቀን አለ እንጂ ማበዴ ነው አላልኩኝ። እሺ ሌላው ጥያቄ ምን ነበር? ጤነኛ ሆኖ ለመቀጠል ለመኖር ምንድነው የምታደርጊው? እሱን ማስተዋወሰው እንዲህ አይነት ስኬጁል ውስጥ እንደገባ ያደረገችኝ አንድ በድሜ ጠና ያለች እንደዚህ ቢዝነስ ውስጥ የኖረች ሴት ናት። ሳውና ውስጥ እዚህ ቤት አብረን ቆይተን ብዙ ስለ መጠየቅ ወዳለሁኝ ኤክስፒሪየንሷን ከጠየቅኳት በኋላ ስትወጣ ምን ትመክሪኛለሽ እስቲ ባንድ ቃል 15 አመት በፊት ልጅ ነበርኩ ስላት ያለችኝ ነገር እኔ ያለችኝ ወደ 30 አመት ቢዝነስ ውስጥ ቆይቻለሁኝ የሰራሁበትን ብሬን በሙሉ አሁን እየታከምኩበት ነው ያለሁት አለች። እንደምክርም እንደምርቃትም ማድረግ የምነግርሽ የሰራሽበት ብር መታከሚያሽ ሆናለች። ሶ ለኔ ይሄ ትልቅ አባባል ነውና ጤና ዋነኛ ነገር ነው ብዬ አስባለሁኝ። ጤናዬን በምን ተጠብቃለሁ? መጀመሪያ ስፖርት በጣም ወዳለሁ፣ ስፖርት ሰራለሁ፣ ከፋሚሊ ጋር አሳልፋለሁ። ሌላ ከስራዬ ውጪ ዲስትራክት የሚያደርገኝ ነገር ምንድነው ብዬ ከራሴ ጋር ዲሳይድ ያደረኳቸው ነገሮች አሉ። ከጓደኛ ጋር ሻይ መጠጣት ሊሆን ይችላል፣ እንዳለው ከቤተሰብ ጋር ጊዜ ማሳለፍ ሊሆን ይችላልና ያንን ነገር ማኔጅ ስለማደርግ ጥሩ ደረጃ ላይ ነኝ ያለሁት ብዬ አስባለሁ። ቅዳሜ ከሰዓት ከጓደኞችሽ ጋር ብዙ ጊዜ ቅዳሜ ከጓደኞችሽ ጋር፣ ከዛ በሳምንት መሃል ከቤተሰቦችሽ ጋር ከልጆችሽ ጋር ስፖርት ምን ያህል ሰዓት ትሰሪያለሽ በቀን?
በቀን ከመለው በሳምንት ብለው ይሻለኛል። በሳምንት 5 ጊዜ ሰራለሁኝ። በሳምንት አንድ ይሁር ጧት ደግሞ እንጦጦ ወጣለሁ። ለቱን ያለኝ ምን አይነት ስፖርቶች ናቸው የምትሰሪያቸው? እንዴት ብዬ ልግለጽ? አንድ ቦታ ላይ ቦክስ ስትለማመጃየው ለሳ ፓርት ኦፍ ስፖርት ነው። ቦክስ መሆኑ ሳይሆን ያው ከስፖርት ከመሰራው ብዙ ጊዜ የዌት ትሬኒንግ ነው ማደርገው። ከዛ መሃል ነው የቦክሱ። በጣም ጥሩ አመሰግናለሁ። ካፕቴን ሰለሞን አንተስ ቅድም ለነገሩ ብለህን አለካ ብዙ ቀን ያበድኩ ነው መመለሰው ብላል። ግን በቃ ለየልኝ ብለ ታቃለ? አይ በአብዛኛው መልድሻለሁ። አንዳንድ ጊዜ ሰዎች ይናደዱብኛል። እውነቴ ነው። በቆም ነገር ነው መነግራችሁ። ለምን አትናደድም ይሉኛል። ስለማልናደድ ሳይሆን እሳት ፍም ነበርኩ፣ ከሰል ነበርኩ። አሁን አመድ ላይ ገብቻለሁ። አይ ገብቷል። ልቃጥላችሁም አሁን ምንም የፈለገ ነገር ቢሆን ነገሮችን ብየው ማሳለፍ ምንድነው። ሌላው ጤነኛ ለመሆን ማረገው ራእየ ነው የምመለከተው። ማለቴ አሁን ያለውበት ስራ ከምመለከተው ነገር ማዶ አሻግሬ ነው ማየው። እኔ ማየው ቤተሰቦቼ ላይ አይችሉም፣ ባለቤቴ ልትረዳኛ ትችልም። ህልሜ ሳይሆን እኔ ውስጥ ያለውን ነገር በአንድ ጊዜ ሁሉ ነገር አስተናግዳለሁ። በዚህ በኩል ላረጋ የምችልውና በዚህ በኩል ደግሞ ያዙኝ ነገሮች አሉ። ያዙኝ ነገሮች ምናልባት በጊዜና በእግዚአብሔር ሰዓት ይፈታል ብዬ ተስፋ አድርጋለሁ እንጂ የማችለው ነገር በቃ አሩጫ ፈልጋለሁ። ከኃይለ ጋር ድሮጥ እንደማችል ኦሬዲ ወስኛለሁ እዚህ ጋር። ስለዚህ አልበኝም ማለት ነው። በዛ ሌላው ምንድነው ቀደም ወንድሜ በጣም ባሪፍ መልኩ ነው ያለው። ፐርፐስ ጠፍቶብኝ ነበር። ተልኮ ያልከው ምንድነው? በህይወቴ ውስጥ ተልኮ ምንድነው? አይሮፕላን በረርኩ። አንዳንድ ሰዎች አውቁኝ፣ ቢሮዬ ሰዎች መጥተው አንዳንድ ጊዜ አሁን ዛሬ እናንተ ጋር ለመጣት ብዬ ነው እንደዚህ የለበስኩት። ቲሸርት፣ ጂንስ፣ አሮጌ ጫማ ምናምን ደስ ይለኛል በጣም። ሞተር ሳይክል ወዳለሁ። የዛን አቲቲዩድ ነው ያለኝ። እና ሰው ሁሉ ከወጣ በኋላ ቢሮ ቆልፌ ነው የምሰራው። ለምን? በጣም ብዙ ኮምፒውተር ምናምን ስላለ። መጥተው ካፕቴን ሰለሞንን የጠየቁኝ ሰዎች አሉ። ቀጥሮ አላችሁ? አዎ ነበረን። እንደምዋሹ አውቃለሁ። ስለዚህ በጣም ብዙ ኃጢአት አይሆንብኝም። አይ ወጥተዋል እላቸዋለሁ እኔ። ሲሪየስሊ ነው የምላችሁ። ነገ ጠዋት 3 ሰዓት ከመጣችሁ ታገኛላችሁ። እኔ 12 ሰዓት ተኩል ኦልሬዲ በረራ ሄጃለሁ። አለቀ። ስለዚህ በህይወቴ ምንድን ነው ፐርፐዜ ምንድን ነው? ሌላው ብዙ ሰዎች የሚወድቁበት እኔ ደግሞ እግዚአብሔር ያረዳኝ ምንድን ነው የሰዎችን ኤክስፔክቴሽን ፊድ አላደርግም። ካፕቴን ሰለሞን ስለተባልኩ ራሴን እዚህ ላይ ልክ ጀነራል አድርጌ ራሴን ላይ አውሮፕላን አጥባለሁ፣ መኪናን አጥባለሁ። አንዱ ልጅ እዚህ አለ። በጣም ትልቅ የተከበርኩት ቤት ውስጥ እኔ የምሰራው ሳንዱች ዘ ቤስት ሳንዱች ይባላል። እሰራለሁ፣ ሞክራለሁ ከልጆቼ ጋር። በቃ ሌላው ምንድን ነው በይሉንታ ልያዘው። ልዩ ልዩንታ አላውቅም። ሰው አከብራለሁ፣ ግን በልዩንታ ሳይሆን በኔቸር ሰው ስለሆነ ብቻ አከብረዋለሁ። ከጥፋቴ በጣም እማራለሁ። ብዙ ጊዜ አሁን እዚህ ጋር የጻፍኳቸው እንዳጋጣሚ ጥያቄውን ፐርፌክት ጥያቄ ሆነልኝ። ከጥፋቴ ለመማር አላፍርም። አጠፋለሁ ሰው ስለሆንኩ። ከዛ ግን ተምሬ ሁለተኛ እዛ መንገድ ላይ አታገኘኝም። ሌላው የመጨረሻው ልላችሁ የምፈልገው ምንድን ነው፣ ምናልባት የሰማችሁ ትኖራላችሁ፣ ታውቃላችሁ። በጣም ጠቢብ ሰው እያለ እኔ እንደሱ ሊሆንም እንደማልችል አውቃለሁ ኦልሬዲ። በጣም ሀብታም ሰው እያለ እሱን ተስፋ ቆርጫለሁ። ጠቢቡ ሰለሞን ነው። ምን ይላል መሰላችሁ? ሰራዋለ በቃ አንዳንዱ በጣም ደስ የምትለን ፍሬዝ አለች። ሰራው ይህንን ጋርደን ሰራዋለ። ከዶክተር አብይ የበለጠ ጋርደን ነበር እንደማነበው። ሲሪየስ ነው የምላችሁ። ይህን ሰራው፣ ቤተ መንግስት ሰራው። ባሪያዎች ሴቶች ነበሩኝ፣ ወንዶች ነበሩኝ። እና የምለው ሲጠፋ ምን አለ? ገነትን አደረግኩ የምል ቃል አለ። አይ ክሬትድ ዘ ሄቨንስ። በቃ ሊትራሊ ሰውየው የምፈልገውን አደረገ። እና ወርቅ ነበረኝ፣ ምን ነበረኝ፣ ሁሉ ነገር ነበረኛል። እና በኋላ ሳዩ ግን ንፋስ እንደመከተል ከንቱ ነው። በቃ አለቀ። አሁን ሞተር ሳይክል እነዳለሁ ስላችሁ አልሰራም፣ እነዳለሁ። ስለዚህ እስካልሰራው ድረስ የሚያስታብኝ ነገር የለም። ግን ከጥቂት ዓመታት በኋላ እንደማልነዳ አውቃለሁ። ስለዚህ ለዛ ብዬ ራሴን አልገልም። እና በማደርገው ነገር በሙሉ ገደብ አለኝ እኔ ለራሴ ማለት ነው። ሰው ያደረገብኝ አይደለም። ሰዎች እንደምገፉኝ ከሆነ ተገፍትሬ ፍላት ፌስ መኖር ነበረበት። ግን ራሴን አውቃለሁ፣ ሊሚቴሽኔን አውቃለሁ።
አሁን እዚህ ከነዚህ ከመሰሉ ሰዎች ጋር ቁጭስል ራሴን አቃለሁ ከየት እንደተነሳው አቃለሁ። ትላንትና አራት ጎረምሶች ሆነን እቺን ብቻ ልበልና ጨርስ፣ ሁለት በሁለት ሜትር የሆነች ክፍል ውስጥ ጨርቆስ፣ አንዱ ሲያትል ነው፣ አንዱ ዲሲ ነው፣ አንዱ ኩዌት ነው ያለው፣ እኔ እዚህ ነኝ ያለሁት ካፕቴን ሰለሞን እየተባለ አራታችን መዛት የተን የ 80 ሳንቲም ዳቦ እየገመጥን ወተት እየጠጣን ለሌት እስከ 6 ሰዓት እየሳቅን እናድር ነበር። ህይወት እዚህ ከረባት ስላረኩ እንደሞ ከነሱ ደስንጎች ሰዎች ጋር ቁጭ ስላልኩ ሳይሆን ህይወት አንተ ራስህ የምታደርገው ህይወቴ እኔ በእግዚአብሔር እጅ ነው፣ በምድር ላይ ደግሞ ማድረግ አለብኝ ብዬ ወስኜ ነው የምኖረው። እንግዲህ ምናልባት ከነሱ በእድሜ ስለገፋሁም ሊሆን ይችላል ነገሮች ትንሽ ጋብ ብሎልኛል። አመሰግናለሁ። ዮናስ፣ ከሱ በፊት ግን ያንን ስንት ኪሎ ስጋ ነበር ጸደይ አዛ ችግር ውስጥ የገባው? 2000 እንዴት ብለህ አሳካኸው? እንዴት አቀረብክላት? ቀረ ወይስ? አይ አሳካሁት። እንዴት አሳካኸው? ያው ንግድ ለብቻ አይሆንም። ሰው ሁላችንም ስንነግድ ሰክሰስ ስትሆን ሰዎች እረድተው ነው። እና በዛ ሰዓት በቃ በጣም ተረብሼ ነበረ። የዛ አካባቢ የነበሩ ስጋ ቤቶች ምናምን አንዱ 10 ኪሎ ሰጠኝ፣ አንዱ 5 ኪሎ ምናምን ሲል ያ ኪሎ ሞላ፣ በዛው ገባ ማለት ነው። ጸዳ አላወቀችም? አላወቀችም። ዛሬ ነው አጨብጭቡለት በእውነት። አንተስ እንደው አሁን ለየልኝ በቃ ላብድ ነው ለነገሩ፣ በ2000 ኪሎ ካላበድክ መቼ ምንም አትሆንም ብለታ ቃለህ። እና ደግሞ ጤነኛ ሆነህ ለመቀጠል በእርግጥ አንድ ነገር ቅድም ሀረጋዊን ስትል ነበረ፣ የሁዳዴ ጾም ጊዜ ብዙ ጊዜ ከብቶች የምታደልብበት ቦታ ሄደህ ጊዜ እንደምታሳልፍ፣ ያም ለጤናህ ለከስራህን ለመውደድ ለማህበራዊ ግንኙነት ከቤተሰብ ጋር ላለ ሁሉ ለቢዝነስ ሁሉ እንደሚጠቅም ነገረናል። ትንሽ ንገረን እስቲ ከከብቶችህ ጋር እንዴት ነው ጊዜ የምታሳልፈው በተለይ በትልቁ የጾም ወቅት? መጀመሪያ ማበዴ ነው የሚለውን ጥያቄ ትክክል ደርሶብኛል። ያው ምን አደረግኩኝ? ጠጋርጋት ማይከን ይሆን? እሺ፣ ያው ቢላ ስለሚይዝ ብዙ ጊዜ እና ብቻዬን ለብቻዬ ነበር ስራ የምሰራው ማለት ነው። እና እስከ 2000 ዓመተ ምህረት ብቻዬን ታገልኩ። ያ ነገር እንደማይሆን ሳቅ፣ በቃ ይህንን ማበዴን የሚል ነገር መጣብኝ። ስለዚህ ለምን ይሆናል? ቤተሰብም እያደገ አይደለም፣ እኔም እያደግኩ አይደለም። ስለዚህ ምንድን ነው ምክንያቱ ብዬ ራሴን ጠየቅኩና ወዲያው መጣልኝ። ምን አደረግኩኝ? ስራውን ከፋፈልኩት። አባቴ ለብቻ ይሰራ ነበር፣ እሱ ደግሞ እየደከመ ነበረ እና አብረን እንስራ። እናቴንም እንደዚህ ነይ አብረን እንስራ። እህቶቼንም ስምንት ልጆች ነው ስምንት ወንድሞቼን ያሳደግኩት። ሁሉም ተመርቀዋል። ምን ብሏል? እኔ ነኝ ያስተማርኳቸው። እና ምን አደረግኩ? ሆቴል ብዙ ነገር ያስፈልጋል፣ አዋዜ ያስፈልጋል፣ እንጀራ፣ መጠጥ ምናምን ምናምን። ለአባቴ መጠጥ እንዲነግድ እንዲያስገባ፣ እናቴ ክትፎ፣ እህቴ እንጀራ፣ ወንድሜ የተለያየ ነገር። አሁንም ስምንት ወንድሞች ሶስት ስጋ ቤት እንዲተከፋፍለን ነው የምንሰራው። ስለዚህ በቃ ይህንን ቀረፍኩት ማለት ነው። እንደፈለግኩ ሪላክስ ሆኜ ነው የምሰራው፣ ምክንያቱም ሁሉ ላይም አልገባም። በዛ አስተካከልኩት ማለት ነው። ጤነኛ የሚለው ደግሞ ደስ የሚለኝን ነው የማደርገው። ደስ የማሆን ስፖርት መስራት እወዳለሁ፣ ኳስ እጫወታለሁ። ሌላ ምን አደርጋለሁ? ስልኬን ሁሉ ነገሬን አጠፋፋና ወይ ጅሩ ሄዳለሁ ወይ ናዝሬት ሄዳለሁ። ማንንም እንትን ሳለን በቃ እንዲህ ሲደብረኝ በጣም ስታመም ምን ስለን ከከብቶቹ ጋር እውላለሁ። እና እነሱን ከብቶች አንድ የታመመ ከብት እያበላሁ ትሬት እያደረግኩት እነሱ ደግሞ የበለጠ ፍቅር ያስይዘዋል። ምክንያቱም ለምንድን ነው ልክ ገና አንተ ድምፅን ሲሰሙ ወደ አንተ መጥቶ ይታሻል። ስለዚህ ስታሸው ምን ስትል ያንን ስታረግ በቃ በጣም ጤነኝነት ይሰማል። እና እንዲህ እያደረግኩ ነው ራሴን እንትን የምለው። ትንግርት ነው አይደል ፕሮፌሰር? ታምር ነው። አንድ ጊዜ አንድ ሰው አሁን ዮናስ ያለውን ቫሊዴት የሚያደርግ የሚያጸድቅ ነገር ሲናገር ሰማሁት። የአንድ የበዓል ሰሞን የፍየል ስጋ በልቶ በጣም ታመመና አውቄው ነበረ እንደሚያመኝ ይሄንን ፍየል ስበላ፣ ምክንያቱም ሲታረድ አይቼዋለሁ። በጣም የተጨነቀ ፍየል ስጋ ነበር የበላሁትና በቃ ታመምኩ አለ። ለጊዜው እውነት አልመሰለኝም ነበረ።
አሁን በጠይቀኝ ግን አምናለሁ ልክ ነው እላለሁ። አሁን ደሞ አንተ የበለጠ you know እንደዚህ ጥሩ ግንኙነት ሰጥተው በደንብ አቀርበው ምን ብለ ለገበያም ብታቀርበው ህይወትህም ቢሆን አይጎዳም። ለዛ ይሆናል እንግዲህ ዮናስ ቤት መሄድ በጣም እምንወደውና ደስ የሚለን በፍቅር የተያዙ ከብቶች ስለምንበላ ሊሆን ይችላል። በጣም ደንቆኛል። አሁን አንተርፕረነሮች በጣም በፍጥነት አንዳንድ ጥያቄ ለሐኪሞቹ ያቀርቡ እና ለዶክተር ሰብለ። እሺ እኔ ማቀርበው ከተፈቀደልኝ 3 ጥያቄ ነው። እሺ እሺ። የሚገርመኝ ነገር ስላለ ማለት ነው። አንደኛ ስለ ራሴ ነው። በስራ ዓለም ላይ ለክ ከልጅነቴ ጀምሮ በዚህ ስራ ውስጥ ወደ 18 አመቴ ነው አሁን ካልዲስን ከከፈትኩ ጀምሮ ማለት ነውና የዛሬ 18 አመት የነበረኝ ጸባይ እና ከሰው ጋር ያለኝ ግንኙነት እና አሁን ሳየው በጣም ተቀይሯል። ኃይለኝነት በቃ ነገሮች እንዲሳኩ ከማድረግ የመነጨ ኤክስፔክቴሽን በጣም ሰው ጋር ሃይ ስለሆነ ጸባይ ተቀይሯል በያስባለው። ይሄ ከምን የመነጨ ነው በእናንተ ስታዩት? አንድ ሁለተኛ እንዴት ነው ቢሮ ላይ አሚን ስራው ላይ ዴድላይኖች ይኖራሉ፣ ከሰራተኛ ከመመራቸው ሰዎች ጋር አንዳንድ አለመግባባቶች ይኖራሉ፣ በመንግስት ደረጃ ዲሳፖይንትመንቶች ይኖሩኛል ቻሌንጅን እንትን በማድረግበት ሰዓትና ያ ዲሳፖይንትመንቴንና ንዴቴን ይዤ ቤት መሄድ አልፈልግም። ሶ ግን ካቅም በላይ ስለሚሆን ያው እንደ ተናደድኩኝ ይሄዳለሁ ቤትና ቅጽል ስም እስከ መሰጠት ደረጃ ደርሻለሁኝ። የትኛው አጸደይ ናት ዛሬ መጣችሁ ቤት የሚል ማለት ነውና ደብል ፐርሰናሊቲ ነው ይያሉ እንደውም ኮመንት ያደርጉኛልና ይሄ እንዴት መቋቋም እችላለሁ ነው። ሶስተኛው ጀነራል የሆነ ጥያቄ ነው። ብዙ ጊዜ እኛንም ጨምሮ አሁን ቴዲ የጋበዘን ከሰክሰስ ስቶሪያችን ለሰዎች ለማህበረሰቡ እንድናካፍል ነውና እኔ አንብቤያለሁ ብዙ መጽሐፍ ብዙ ባዮግራፊም አንብቤያለሁ ሰክሰስ ላይ በተመለከተ። ለምንድን ነው ብዙ ጊዜ ሰዎች ለማስተማር ከሰክሰስ ምን ጀምረው ቢዝነስ ጀምረው ወይንም ሌላ ነገር ጀምረው የወደቁ ሰዎች ያልተሳካላቸው ሰዎች ከነሱ ስህተት ለምን ሰው እንዲማር አይደረግም? ሁሌ ለምን ከሰክሰስፉል ሰዎች ብቻ ትምህርት ይወሰዳል የሚል ነው። እሺ እንግዲህ የካርድ ሳትከፍል እዚሁ መታከማ ነው። እንዴት ተካፈሏችኋላችሁ? ከፕሮፌሰር መስፍን እንጀምር። እኔ ባንድ ወቅት ጸደይ ድርጅቷ ጥቁር አንበሳ ፊት ለፊት ነውና ሰርቪስ ያልጣሙኝ ነገሮች ነበሩና ልጅቷን አንደኛዋን አሳላፊ ጠርቼ እነኚህ ነገሮች ስህተት አላቸው፣ መሻሻል አለባቸው፣ ፍጥነት መጨመር አለባችሁ፣ ቶሎ ክላይንት ጋር መድረስ አለባችሁ፣ ከስተመር ጋር መድረስ አለባችሁ ብዬ ብቻ ብዙ ነገር ተናገርኩ። ሌሎችም ሐኪሞች ነበሩ። እሺ እናሻሽላለን ብላ ሄደች። ወፈር ያለች ነበረች። እዛው ጎና ደግሞ አንድ ቀጠን ያለች ሞዴል የምትመስል እኩል የለበሱ ደግሞ እሷ መጣች። ምንድን ነበር እንደው የምናስተካክለው ነገር አለ አለች። አይ ለትልቋ ልጅ ነገረናል አልኩኝ እኔ። በኋላ እኔም እንደው እዚሁ ስራ አስኪያጇ ስለሆንኩ ነው አለች። እና ጸደይ ይባላለሁ አለች። እኔ አላውቃትም። ነገርናት ያለውን ችግር። ለምን ያ ድርጅት እኛም ነው ጥቁር አንበሳ ያለን ሰዎች እዛ ነው ቡና የምንጠጣው፣ እዛ ነው ፈረንጆቻችን ምሳ የሚበሉት ሳንድዊች። ስለዚህ ያን ድርጅት እኛም ራሳችን ተጠቃሚዎቹ እንደ ድርጅታችን ካላየ ነው የእሷ ብቻ አይደለም። እና በዛ ነበር የተናገር ነው። እና ብቻ ብዙ ነገር አስረዳችን። እንደ አጋጣሚ ሆነ አምቦዋና ሻይ ነበር የጠጣ ነው ተከፍሏል ተባል። በኋላ ብናቅ ኖሮ እኮ ሌላ እንጨምር ነበር ብለናት ተዋውቀናል። እና እዳ ስላለብኝ እኔ ልመልስ ብዬ ነው። ከዛ በፊት አንዳንድ ነገሮች ልመልስ። ካፕቴን ስለ ኮፒንግ ሜካኒዝም ቅድም ተናግሬ ነበር። እንዴት አድርገን ነው ነገሮችን አእምሯችን የሚቋቋመው በጤና ለመቀጠል? ቅድም ካፕቴን የተናገረው ነገር አለ። አንደኛው ምንድን ነው? ከጥፋት ይማራለሁ። ይሄ ሰልፍ አናሊሲስ የምንለው ነገር ነው። አእምሮ ብዙ ጊዜ የሚዋሸን ነገር ቢኖር ስለ እኛ መልካምነት ነው በየጊዜው የሚነግረን። በተቻላችሁ መጠን ቤታችሁ በምትገቡበት ጊዜ ለራሳችሁ እስቲ አንድ ሰዓት ወይም 45 ደቂቃ ስጡና ግልጽ ሆናችሁ ከራሳችሁ ጋር ተነጋገሩ። እኔ ብዙ ጊዜ ያጋጥመኛል ከባለቤቴ ከቤተሰቤ ይለይና የራሴን ጊዜ ይኖረኝና ዛሬ ምን ሰራሁ? ያችን እኮ በሽተኛዬን እኮ ልክ አይደለም ያስተናገድኳት፣ አመናጨኳት፣ መለስኳት እኮ። ትክክል ነው ትክክል አይደለሁም? በአንድ ወቅት እንደውም አስፈልጌ
ያገኘዋት የሚጥል በሽታ ታካሚ የነበረች ስትመጣ ፎርሰም በአንድ ምክንያት አመናጨኳት። ብዙ ጊዜ እንደዛ አይነት አላረግም፣ ግን አንድ ያለት አደረግኩት። በሚቀጥለው ግን አስፈልጌ አግኝቼ ይቅርታ ጠይቄ አከምኳት። ያ ጥቅሙ ምንድን ነው? በደንብ ራሴን አናላይዝ ማድረጌ ሰልፍ አናሊሲስ ከራሴ ጋር ግልጽ መሆን የጠቀመኝ ምንድን ነው? ከመርዝ ጋር እንዳላድር ነው። ቶክሲን የሆነ ነገር ይዤ አላደርኩም። ያለት ራሴን ወቀስኩ፣ ልክ አይደለሁም አልኩ። በሚቀጥለው ቀን አጭ ሴትዮ አስፈልጌ ይቅርታ ጠይቄ አክማታለሁ አልኩኝ። ተገቢ አይደለም፣ ሐኪም ነኝ። ስለዚህ በሕክምና ብዙ አይነት ጠባይ ቢመጣም መቻል አለ። ስለዚህ ካፕቴንም ይሄንን ነው፣ ራሴን በትክክል ከጥፋቴን እንድማር አደርጋለሁ። ይሄ ነው ትልቁ ነገር። አንዱ ኮፒንግ ስታይል ይሄ ነው። ዳዊት ያልተናገረው ነገር አለ። እናንተ አንተርፕረነርስ ናችሁ፣ ስራ ፈጣሪዎች ናችሁ፣ ሰሪዎች ናችሁ፣ የምታሳዩ ናችሁ። እዚህ ውስጥ ትልቅ ደግሞ መድኃኒት አለ፣ ፊላንትሮፒ ይባላል። መስጠት ማለት ነው። ዳዊት ያልተናገረው ነገር ቢኖር ምንድን ነው? አንዱም ከሚያግዘው ነገር እንደሚመስለኝ መስጠት ያውቃል ዳዊት። ስለዚህ ዳዊት ዳያግኖስቲክ ሴንተር አለው። ነጻ ታካሚዎችን ከሳምባ ነቀርሳ በሉ ከጴጥሮስ በሉ ከየትም በሉ ሰዎች ሄደው በነጻ እንዲታከሙ በየአመቱ ያደርጋል ወይም በየጊዜው ያደርጋል። ይሄን በትህትና ስላልተናገረው ነው። ስለዚህ ምንድን ነው አንተርፕሬነርሺፕ ውስጥ መስጠትን መልመድ መቻል አለብን። ዋረን በፌት ከ80 ቢሊዮን ዶላር በላይ አላቸው። ያን ሁሉ 5 ቢሊዮን ብቻ አስቀመጡና ሌላውን ለፊላንትሮፒ ይውል፣ ለህዝብ ይዋል፣ ለዓለም ህዝብ ይዋል። አንዱ ኮፒን ይሄ ነው። በቃ 5 ቢሊዮን ለልጆች ይበቃቸዋል። እውነት ነው፣ ከሚበቃቸው በላይ ሊሆን ይችላል፣ አለበዛ ሰርተው ይጨምሩበት። ፊላንትሮፒ ማለት መስጠት፣ ማካፈል ለአእምሮ የተመረዘውን አእምሮ ምን ያደርገዋል? ያጠራዋል። እና እነኚህን ነገሮች ለማንሳት ብዬ ነው። ትዝ ያለኝ ይቅርታ እንግዲህ ከትንሽ ደቂቃ እየወሰድኩ ነው። ትዝ ያለኝ ነገር ቢኖር ኔዘርላንድ ስኖር ዮናስ አስታውሶኝ ነው። በእርግጥ የምትወዳቸውን በሬዎች ትንሽ ተሰምቶኛል። እኔ ይቅርታ ይደረግልኝና እንደው ቢኖሩ ደስ ይለኝ ነበር፣ ግን ያው አፈጣጠራችን እንደዛ ነው። በአንድ ወቅት ዶክተር ዳዊት የሚያውቀው ጓደኛዬ እኛ ስጋ እንዴት ይበላል፣ ሰው እንዴት ይበላል ነፍሳት እያሉ ስንል ጎመኖቹስ ዋይ ዋይ እያሉ አይደለም እንዴ ክንዳቸው የሚገነጠለዋል? ለምን ጎመኖቹም ህይወት አላቸው አይደለም? ስለዚህ ምንም አይደለም፣ ፈጣሪ የፈጠረልን እንደዛ ስለሆነ። ግን ምንድነው አንተ ትዝ አለኝ አንድ ጊዜ ኔዘርላንድ ስማር ክረምት ክረምት አንድ ሱቅ አለ በየጊዜው የማየው ክረምት ክረምት ሹራብ ይሸጣል። በጋ በጋ ያው ሱቅ የበጋ ልብስ ይሸጣል። እና ይህንን እኔ ወደ ኢትዮጵያ መነዘርኩትና የእኛ ሀገር ልኳንዳዎች 2 ወር ሙሉ ይዘጋሉ። ምን አለ 2 ወር ሙሉ ቲማቲምና ጎመን ቢያቀርቡልን? አንደኛ እነሱም ስራ ይሰራሉ፣ ሁለተኛ እኛም የሚያስፈልገውን ያህል ጎመንና ቲማቲም እናገኛለን ብዬ አካባቢ ያለውን ልኳንዳ ቤት ለምን 2 ወር የምትዘጉት? 2 ወር እኮ ባትዘጉና ጎመንና ቲማቲም ብትሸጡ አንደኛ በጾም ባልሆነው ጊዜ የምትጨብሩብን የስጋ ዋጋ ትቀንሳላችሁ፣ ሁለተኛ እናንተም ትሰራላችሁ። ስለዚህ የስራ መፍታት አይኖርም ብዬ ጠየቅኩት። አይ ጋሼ እኮ እንደሱ አይደለም፣ መንግስት ለስጋ ቤት ፍቃድ ከሰጠን ጎመን አይፈቅድልንም አለ። ዚስ ኢዝ ቬሪ ስቱፒድ እውነት ለመናገር ምክንያቱም መንግስትም ራሱ ስህተተኛ ነው ማለት ነው። ቅድም ከካፕቴን ጋር አንዳንድ ነገሮች ስንነጋገር ነበር። ስለዚህ ምንድን ነው እንደው ለማለት የምፈልገው የተረጋጋ አእምሮ መፍጠር ይችላል። ስለዚህ ብዙ አይዲያዎችን ያመጣል ስንረጋጋ እኮ ነው። ያልተረጋጋ አእምሮ ምን ያደርጋል? ብዙ ጊዜ እንዳያችሁት እዚህ ጋር እኔ ኬክ ቤት ስከፍት ገበያ ትንሽ የተሻለ ከሆነ እዚህም ጋር ኬክ ቤት ይከፈታል። እዚህ ጋር ጸደይ ካልዲስ ብላ ስትከፍት የካልዲስ ገቢ የተሻለ ከመሰለው ሌላ ደግሞ ምንዲስ ብሎ ደግሞ እዚሁ ጋር ይከፍታል። ይሄ ቢዝነስ አይመስለኝም። አጋጣሚ ሆኖ እኔ በልጅነት የወሰንኩት 2 ነገር እንደማልሆን ነበር። አንዱ ምን ብዬ ተናገርኩ? ነጋዴ መሆን አልችልም አልኩ። ሁለተኛው ደግሞ ዘፋኝ መሆን አልችልም አልኩ። ምክንያቱም በዚህም ኩሮ ድምፄ እንደማልዘፍን አውቀው ነበር። ነጋዴ መሆን እንደማልችል አውቀው ነበር። በኋላ ላይ ግን ትልቅ ከሆንኩ በኋላ አንደኛውን ጣልኩና አንደኛው እንደመሆን እርግጠኛ ሆንኩ። ዘፋኝ መሆን እችላለሁ አልኩኝ። ምክንያቱም ከነዚህም ኩሮ ድምፄ ዘፋኝ መሆን እችላለሁ፣ ግን ወደ ነጋዴነት መሆን አልችልም አልኩ። እሱ ወደዛ አልመጣም። እና
ዋናው ነገር ጸባይ ተቀይሯል አልሽ ወይ? yes ጸባያችን ይቀየራል for number of reasons. አንደኛ ቀደም ሳብለ እንዳለችው ቀስ ይያልሽ እየደከመሽ ነው። ስለዚህ ተቋምሽን በሚገባ ኢንስቲትዩሽናላይዝ አርገሽ በደም ወደ ኢንስቲትዩት በሚገባ አስካልቀየርሽው ድረስና ጫናው አንቺ ላይ ስከሆነ ድረስ እየደከመሽ ነው። በመጠኑም ቢሆን ዝለት እየታየም ነው ማለት ነው። ሁለተኛ ጸደይ 18 አመት ጨምረሽበታል። ሰዎች ፊዚዮሎጂካል ቼንጅ፣ አናቶሚካል ቼንጅ እና ብዙ ነገር ስፒሪቹዋል ቼንጅ በአያምሯችን እያደገም እየዳበረም ይሄድ ብዙ ነገሮቻችን እየተቀያየሩ ይሄዳሉ። ሆርሞኖቻችን እየተቀያየሩ ነው የሚሄደው። እኔ ዛሬ 18 አመት በፊት የነበረው የኔ ሆርሞን መጠን እና የሲስተም መጠን አሁን በብዙ ቀንሷል፣ በብዙ የተላየ ተዛብቷል። ቀደም ምን አለ ካፕቴን አንተ ነምለው ነው አሁን በጣም የተረጋጋው ነኝ። ብዙ ጊዜ ባለቤቴን ባትረዳኝም እኔ በጭራሽ ንዴቴንና ስሜቴን አላሳይም፣ በጣም ተረጋግቻለሁ። አልቀበልም። ካፕቴን ንዴቱን ማውጣት መቻል አለበት። ካፕቴን ስሜቱን ማውጣት መቻል አለበት። ጸደይ ቦክስ ትለማመዳለች፣ ቦክስ ትጫወታለች። አንዱ አንገር ቁጣ የማውጫ መንገዶች ስፖርቶች አሉ። ጎረቤት አሉ ነጋዴዎች። አንድ ጎረቤቴ በጣም ይወደኛል እና ሁልጊዜ እኔን ይፈልገኛል እሁድ እሁድ ጧት ጧት። ስለዚህ ስለ ሰፈራችን እንወያያለን እና ያጫወተኛል። አይ ፕሮፌሰር፣ እኛ ነጋዴዎች እኛ ኢንተርፕረነርስ እኮ የዘንድሮቹ ጂሙ እስኪከፈት ድረስ 11 ሰዓት ይከፈት እንደሆነ እኛ 9 ሄደን እንቆማለን አለ። እንተኛ መሰለህ እንዴ አለኝ። አንተኛም እኮ እንቅልፍ የለንም እኮ። መጥቶ ቬንትሌት የሚያደርገው ወይም ስሜቱን የሚያወጣው እኔ ጋር ነው። ለምን? ወይ ጉድ! እኛ ስንት ፎቅ አለን? እዛ ውስጥ ስንት ማዕት ችግር እኮ አለብን እኮ። ግልጽ ነው። ትርፍ እናተርፋለን። አንዳንድ ጊዜ 400% እናተርፋለን አለ። ግብር እንሰውራለን አለ። ይህ ሁሉ ሆኖ ሚሊዮኖች ምኖች አትርፈን እንቅልፍ የለንም። ስለዚህ እስከ 11 ሰዓት ድረስ ተሰልፈን እንጠብቃለን። አሁንማ ሰላም ከተናጋ ወዲህ ስፖርት የምንሰራው ለ10 ደቂቃ ነው። አንድ ሰዓት ትሬድሚል ላይ የነበር ነው ሰዎች ከ10 ደቂቃ በላይ። ለምን? ሁላችንም በሱ ቋንቋ ተደውከናል። in other words depressed ሆነናል መሰለኝ። አሁን ትንሽ ሰላሙ እንደው ከደብረ ብርሃን አልፎ ሸዋሮቢትን አልፎ ደዛ ሲሄዱ ደግሞ 10 ደቂቃ ስፖርቱን መነጋገርም ጀመርን። ትንሽ ጊዜውንም ጨመርን ነው። እንግዲህ ምንልላችሁ ፈልጌ ነው ጸባይ ያስ ይቀየራል፣ ግን ማይልድ የሆነ ዝለት ምልክት ሊሆን ስለሚችል በደንብ ተቋማችሁን ኢንስቲትዩሽናላይዝ ካረጋችሁ፣ በደንብ ባለቤቶቻችሁ ፓርትነሮቻችሁ ሼር እንዲያረጓችሁና ውስጣችሁ እንዲረዱ ካላደረጋችሁ ምን ይሆናል? የራሱ የሆነ ችግር ይኖረዋል። በነገራችን ላይ ለእያንዳንዳችሁ እዚህ ላላችሁ ኢንተርፕረነርስ ውጤት ማማር ፓርትነሮቻችሁ የራሳቸው ድርሻ አላቸው። ግን በሚገባ ካልተረዷችሁ፣ የሚረዷችሁ ደግሞ ምንድን ነው? በአሳምሽን መሆን የለበትም። በትክክል ፕሮግራም ይዛችሁ በመነጋገር ነው ሊሆን የሚችለው። እና የሌሎችንም እንዳልወስድ ብዬ ነው። ግድ የለም፣ ሌላውን ጓደኞቼ ይመልሱ፣ አለበዛ ሁሉንም ወስድባቸዋል። በጣም እናመሰግናለን። ጸደይ፣ ጥሩ መልስ አገኘሽ። በጣም ጥሩ። እስቲ በመሀከል በቅርቡ ወይ ዶክተር ሰብለን ወይ ዶክተር ዳዊትን ወይ ዶክተር መስፍንን ማየት ፈልጋሉ የሚል ሰው እኔ የምር ጉዳይ ስላለኝ መሄድ አይገርም። በጣም ደስ ይላል። ኤክሰለንት። የዚህ ፕሮግራም አላማም ይኸው ነው። ስለ አእምሮ ጤና አለማውራት ማፈር መብቃት አለበት። መነጋገር መቻል አለብን፣ እንድንፈወስ፣ እንድንድን፣ የበለጠ ረዥም አመት እንድንሄድ እና እግር ታሞ ከታሸ እጅም ተሰብሮ ከተጠገነ አእምሮም እንደዚያ ይሆናል። መሄድ ነው፣ ምንም እንትን የለውም። ለጸደይ ጥያቄ መልስ መስጠት የምትፈልገውን አንዱን ፒክ ማድረግ ትችላለህ ዶክተር ዳዊት። በተለይ ዛሬ ቢሮ ተናደድኩ፣ ወደ ቤት በምገባበት ጊዜ እንዴት አድርጌ ቢሮ የትቼው ልሂድ? አንዳንዴ ከአቅሜ በላይ ይሆንና ቤት ይዤው ስሄድ የትኛዋ ጸደይ መጣች እያሉ ይቀልዱብኛል። ይሄ ምን ማለት ነው? ቢሮዋ አራግፋው መሄድ እንዴት ትችላለች? ቢያንስ ደግሞ ቢሮ እንኳን ባያልቅ በቢሮና በቤት መሀል መኪና ውስጥ አትሊስት እንዴት ይለቅ? እሺ፣ ከባድ ጥያቄ ነው።
ያው እኛ ጥያቄ ነው እናበዛው ከመልስ በፊትና ብዙ ጥያቄ ልጠይቃት ነው ግን ምን ለማለት ፈልገ ነው ያው ማንኛውም ሰው ፕሮፌሽናል ቴራፒስት ቢመጣ ሞር ሚኒንጉን ለመረዳት ለምን እንዴት ምናምን ኮንቴክስቱ በጣም አስፈልጋኝ ነው ምክንያቱም ሁሉን ነገር አብኖርማልም አንለው ለምሳሌ በነገራችን ላይ የአምሮ ህመም ላይ ኢቭን ከባድ የአምሮ ህመም ላይ ያሉ ምልክቶች ኖርማል ሰው ላይም ያሉ ምልክቶች ናቸው ሚለያቸው ምንድነው የሚመጡበት ድግግሞች ፍሪኩዌንሲና የሚቆዩበት ጊዜ ነው ወሳኙ የሚሆነው እና ምን ያህል ደግሞ ህይወታችንን ላይ ተጽኖ በኢምፓክታቸው ወይም በተጽኖአቸው ነው ምን ለካቸው እንጂ ለምሳሌ በጣም ከባድ ያምሮ ህመም ምን ነው ስኪዞፍሬኒያ ውስጥ ትልቁ አንዱ መለያው ጥርጣሬ ነው ግን ጥርጣሬ ሁላችንም በሆኑ አጋጣሚዎች እንጠራጠራለን አንዳንዴ ራሽናል ያልሆነ ምክንያታዊ ያልሆነ ጥርጣሬዎች ሊኖሩን ይችላሉ ግን ስኪዞፍሬኒክ ነን ምናምን አንልም ሌላው ድምጽ መስማት ነው ለምሳሌ እንደው በከባዱ እንኳን ሌቭል ብናየው ማለት ነው ድምጽ መስማትም አልፎ አልፎ ድምጽ እንሰማለን ስማችን የተጠራን ይመስለን ጊዜ አለና እንደውም የማርያም ብቅል እየፈጨው ነው ይባላል በተለምዶ በአጠቃላይ ግን እንዳልኩት ዲቴሉን እንተውና ዝም ብለን ጥቅል በሆነ ደረጃ ግን ለሷ ኤግዛክትሊ ሪሌቫንት ይሁን ይጥቀማ ይጥቀም በሚል አንጻር ሳይሆን በአጠቃላይ ቅድም ፕሮፌሰር ያለውን ነገር የተወሰነ ሼር አድርጓለሁ ከዛ ባለፈ ብዙ ጊዜ ከበርናውት ጋር ምናምን የተያዘ ከሆነ የሚመከረው ጸደይም ያው ጓደኞቼ ጋር ወጣለሁ ብላለች አንዳንዴ ሰርክላችንስ ምን አይነት ነው የሚለውንም ሞር ሪፍሬሽንግ እንዲሆን ከለመድነው ውጭም ቢሆን ይመረጣል ይባላል ያ ማለት ምንድነው ለምሳሌ የቢዝነስ ሰዎች ጋር ከሆነ ምን ገናኘው ቢዝነስ ውስጥ ሆነን ዞሮ ዞሮ ወሬ ወደዛም ሊሄድ ይችላል ምናምንና ኢንጆይ ልናረጋው እንችላለን ግን ሌላ ነገር አይደለም ስለዚህ ከሌላ ሰርክል ጋር ለምሳሌ ካርቲስቶች ጋር ሊሆን ይችላል ምናምን ሌሎች ጓደኞች ማፍራት በጣም ጠቃሚ ነው ይባላል እንት ለማድረግ ሌላው ነገር ያው ሰልፍ ሪፍሌክሽን ነው ለራስ የሚኖር እንት ነው ለምሳሌ አንድ ስቴፕ ነው ምክንያቱም እንደዚህ አይነት ነገር አለኝና በፊት ያልነበረ የተወሰነ የተጨመረ ነው ሚለው ራሱ አንድ ስቴፕ የሄደ ሰው ጥያቄ ነው አንዳንዱ ሰው ማያቀውም አለ ምን ይሆን እንደሆነ ማያቀዋል ያወቅን ስንመጣ ግን የሆነ ጊዜ መወሰን ያሉብን ነገሮች ሊኖሩ ይችላሉ መሰረታዊ የሆኑ ውሳኔዎች ሊሆኑ ይችላሉ ቀላል ውሳኔዎች ሊሆኑ ይችላሉ ቢዝነሱ ነው ካል ከቢዝነሱ አንጻር ሊሆን ይችላል ከፐርሰናል ህይወታችን ከሶሻል ፋሚሊ ላይፋችን ጋር የተያዘ መሆኑን ከደረስንበት ደግሞ በዛ አንጻር ሊሆን ይችላል አይም ሹር ያው ቀደም ብዙ ጊዜ እንደተባለው ኢንተርፕረነርስ ችግር ፈቺ ናቸው ፕሮብለም ሶልቨርስ ናቸው አንዳንዴ ግን ብዙ ችግር እየፈታን የራሳችን ችግር ማንፈታ ከሆነ እንደዛ አይነት ሳይክል ውስጥ እንትልንል እንችላለንና ለራስ ጊዜ መስጠት ማየት ሪፍሌክት ማድረግ እነዚህ ናቸው መሰረታዊ ነገሮች በጣም እናመሰግናለን ዶክተር ሰብል እሺ ሄ ደብል ፐርሰናሊቲ ነው ወይ ይሉኛል ላልሹ ፐርሰናሊቲ ዲስኦርደር ነው ብዬ ለመሰየም ይሄንን በጣም ያስቸግረኛል እዛ ጋር የሰጠሽን ምንድነው ኮንቴክስት አውዱ ምንድነው ከመንግስትም ጋር ሊሆን ይችላል ዲስአፖይንትመንትሽ ከሰራተኞችም ጋር ሊሆን ይችላል ዲስአፖይንትመንትሽ እና በዚህ ውስጥ በጣም ተበሳጭተሽ ተናደሽ ከዛ ደግሞ ሌላ አይነት ደግሞ ያንቺ ማንነት ደግሞ የሚወጣበት ጊዜ ሊኖር ይችላል ይሄ ደብል ፐርሰናሊቲ የምንለው አይደለም የፐርሰናሊቲ ዲስኦርደር አይደለም ራስሽን አንገርሽን ማኔጅ ያደረግሽበት ኤክስፔክቴሽንሽን ማኔጅ ያደረግሽበት መንገድ ነው ለማለት ይቀለኛል ዛን ፐርሰናሊቲ ዲስኦርደር ነው ከማለት ይልቅ ምናልባት መሆን ያለበት ብለን ምናስበው ልክ ወንድሞች ያሉት ነው እዚህ ጋር ሪፍሌክት ማድረግ ግን አስፈልጊ ነው ሪሊ አሁንም በፊት የሚያናደደኝ ነገር አሁንም የሚያናደደኝ የቱን ነው መቀየር የምችለው ለምሳሌ ከመንግስት ጋር ከሆነ የመንግስት ሲስተም እኛ በፈለግነው ሁኔታ ሊቀያየርም አይደለም ስለዚህ ያንን ምንድነው የምናደርገው እንዴት ነው ስለዚህ ማኔጅ ማድረግ የምንችለው ራሳችን ነው እንጂ ኤክስተርናል ኢንቫይሮንመንታችንንም ብዙም አይደለም ስለዚህ እንዴት ነው ራሴን ማኔጅ ማድረግ የምችለው ብለሽ ማሰብ ያለብሽ ይሄንን ነው የማይለዋወጡ ህጎች የማይለዋወጡ ቢሮክራሲዎች እንደዚህ አይነቶቹ ነገር እንዴት ነው ሃንድል
ማድረግ ያለብኝ የሚለውን ነገር ውስጥሽ ላይ መስራት ያስፈልጋል ማለት ነው። ስለዚህ ኢቫሉዌት ማድረግ እና የትኛው ነው የሚለወጠው የማይለወጠው የሚለው የኔን ካራክተር ዲዞርደር ሳይፈጥርብኝ እና እዛም እዛም ላይ ሰላም ባርቅ፣ ነገር ግን ትክክለኛ ኤክስፔክቴሽንሽን አላይን ብታደርጊ ይሄኛውን ሊታደግሽ ይችላል ብዬ አስባለሁ። ምናልባት ሁለተኛው ሶስተኛውን ጥያቄ እዚህ ጋር አብሬ ለመመለስ ከሰክሰስ ስቶሪ ብቻ ነው ወይንስ ከፌለር ስቶሪ መማር ይቻላል የሚለው ሁሉንም እንደ ለርኒንግ ብንወስደው ምንድን ነው ሰክሰስ የምንለው? ለማን ነው ሰክሰሱ? ያ ፌለርስ ብንለው የትኛው ነው? ያቆመው ነው ፌለር ያልነው ወይንስ ብቻ? ዴፊኒሽናችን በጣም ወሳኝ ስለሆነ ከሁሉም ነገር ውስጥ መማር እንችላለን። ስለዚህ ከራሳችን እንማራለን እና ምንድን ነው የሰራው? ለምንድን ነው የሰራው? ምንድን ነው ያልሰራው? ለምንድን ነው ያልሰራው የሚለውን ኤቭሪ ታይም ኢቫሉዌት ብናደርግ ከዛ ምንድን ነው መቀየር የምንችለው፣ ምንድን ነው መቀበል የምንችለው የሚለውን ደግሞ አብረን ጠይቀን ከዛ መማር እንችላለን። ስለዚህ ሰዎች ሰክሰስ ስቶሪማ እንዴት ቶሎ እንደማይደረስበት የታወቀ ነገር ነው። ይሄ ሁሉ የእናንተ ህይወት ይመሰክራል። ስለዚህ ሰክሰስ ውስጥ ፓርትሊ ፌለርም አለ እና ለርኒንግ ስቶሪ ማለት እንችላለን ብዬ አስባለሁ። እና ፌለር ራሱ ለሰክሰስ ትልቅ ኮንትሪቢተር ስለሆነ ትልቅ ፓርት ኦፍ ለርኒንግ ስቶሪ ብለን እንለዋለን። ጥያቄዎች ተመለሰልሽ ጸደይ? ኤክሰለንት።